السلام عليكم ورحمة الله وبركاته ودنا يتكبراتشو يسادام تيوب عرماج تملكاتشوش انديتناتشون الحمد لله اللو سلامنو انانت انديتناتشو لين بيالاتشو بات سلاماتشون الله يبزالاتشو زاري متاهوبات قدي وستانيو هونو يبزنس مرجاوشن جلاتشو متشالون اسكمتش الرشاو عبراتشو يكويو عجر نگرنا يزقاج جولاتشو እንግዲህ ለቻናሉ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰሞን ትችላላችሁ ወቅታዊ መረጃዎችን እንዲሁም ደግሞ ለህይወታችን አስፈላጊ የሆኑ መረጃዎችን ታገኛላችሁ ማለት ነው። እንዲሁም ቪዲዮ ከተመቻችሁ ላይክ ሼር በማድረግ ያው አጋርነታችሁ እንደተለመደው እንድታሳዩን ለማለት ነው። ወደ ቀጣዩ ዝግጅቴ ሲሄድ እንግዲህ በቅድሚያ ያዘጋጀውላችሁን ፕሮግራም አቀርብላችኋለሁ። በመቀጠል ደግሞ አንድ ወሳኝ መረጃ አለኝ ውጭ ሀገር ለምትኖሩ እህት ወንድሞች እሱን አሰማችኋለሁ። ቀጥታም እናልፎ ምንድነው ወደ ኢትዮጵያን ኤክስቼንጅ ሬት እና ያለ ማለት ነው የዛሬውን የኢትዮጵያ የውጭ ምንዛሬ ዋጋዎችን እና ያለ ማለት ነው። እንግዲህ ይሄንን ስናዳምጥ እንግዲህ ጥሩ የሆነ የ ግንዛቤ ይፈጥርልናል ብዬ አስባለሁኝ። ስፔሻሊ ውጭ ሀገር ላይ ለምትመነዝሩ ብላክ ማርኬት የሚሆን ከኖርማሊ በባንክ የምትመነዝሩ የቻናሌ ቤተሰቦች እነዚህን ነገር ማወቃችሁ እንግዲህ ለጠቅላላ ወቀት ይጠቅማችኋል። ያላችሁን ብር ለማወቅ እንዲሁም ደግሞ በምን አይነት ዋጋ ላይ እንዳለ እንድታውቁ ይረዳችኋል ማለት ነው። አንደኛ እንግዲህ ምናየው ምንድነው የዩናይትድ አረብ ኤምሬት ድርሃምን እናያለን። አንድ ድርሃም እንግዲህ ዛሬ በ10 ብር ከ05 ሳንቲም እየተመነዘረ ውሏል ማለት ነው። እንግዲህ ድርሃም ያላችሁ ሰዎች በዚህ መልኩ መረጃ ተወስዳላችሁ። አንድ የሳውዲ ሪያል 9 ብር ከ80 ሳንቲም፣ በሶስተኛ አንድ የኩዌት ዲናር 120 ብር ከ74 ሳንቲም ሆኗል ማለት ነው። የኳታር ሪያል ደግሞ 10 ብር ከ15 ሳንቲም፣ የኦማን ሪያል 96 ብር ከ01 ሳንቲም፣ የባህሬን ዲናር 97 ብር ከ99 ሳንቲም ኦልሞስት 98 ብር ማለት ይቻላል። በሰባተኛ ዋናውና እንግዲህ የዓለምን ኢኮኖሚ ያሽከረከረ ያለው ኤክስቼንጅ ሬቱ ወደር የሌለው ዶላር ነው ማለት ነው። የአሜሪካ እንዲሁም የዓለም ገንዘብ አለቃ ማለት እንችላለን ያው ዶላርን አለቃቸው ነው አሁን ላይ በማክሮ ኢኮኖሚ ያንቀሳቀሰው ያለው እሱ ነው። እንግዲህ የአሜሪካ ብር ማለት ነው። እንግዲህ ዶላር ዛሬ ላይ 37 ብር ከ74 ሳንቲም እየተመነዘረ ነው። እንግዲህ ዩሮ ደግሞ 43 ብር ከ91 ሳንቲም ይላል የዛሬው ኤክስቼንጅ ሬቱ። እነዚህ እንግዲህ በባንክ ናቸው በባንክ ላይ ልውውጥ የምታደርጉበት መረጃ ናቸው ማለት ነው። እንግዲህ እነዚህ መረጃዎች በሊጨምሩም ሊቀንሱም የሚችሉበት ሁኔታዎች አሉ። እነዚህ ነገራቶች እንግዲህ ከግምት ውስጥ ያስገባችሁ መንቀሳቀስ አለባችሁ ማለት ነው። ስፔሻሊ ውጭ ሀገር ላይ የምትለፉ የምትደክሙላችሁ፣ ነገር ግን ከመልፋታችሁ ከመርከማችሁ በላይ ደግሞ ልታስቡለት የሚገባው ልትጨነቁለት የሚገባው ልክ ለሥራችሁ እንደምትጨነቁት ብራችሁ ምን ላይ ነው ያለው፣ እንዴት ነው ማድረግ ያለብኝ፣ በምን ሁኔታ ላይ ነው ያለው የሚለው ነገር ሊያስጨንቃችሁ ይገባል። ምናልባት የምትሰሩት ስራ ቢዚ ሊያረጋችሁ ይገባል። ነገር ግን ደግሞ ስራ መስራቱ ብቻ በቂ አይደለም፣ መረጃ ሊኖራችሁ ይገባል ማለት ነው። ስፔሻሊ ከምንዛሬ ጋር የወቅታዊ መረጃዎች ሊኖራችሁ ይችላል ይገባል። እንዲሁም የሀገሮች ያላቸው የገንዘብ ትስስርና የኢኮኖሚ እንቅስቃሴያቸውን ማየት መቻል አለባችሁ። ይሄም ደግሞ ምን ይጠቅማችሁ ምንድነው ስፔሻሊ እዛ ሀገርም ከውጭ ሀገርም አገር ቤት ሀገርም ስራ ያላችሁ ሰዎች ቤት ሀገር ላይ ኢንቨስት ማድረግ አዋጭ ሆናል ቢዝነስ የሚለውን ነገር ለማወዳደርና የትኛው ሀገር ነው የተሻለ አክቲቪቲ ያረገ ያለው የትኛው ሀገር ላይ ኢንቨስት ማድረግ የተሻለ ነገር ማግኘት ይችላል የሚለውን ነገር እንድታወዳደሩ ይረዳችኋል ማለት ነው። እንግዲህ ያው የምንዛሬ ሁኔታው ማክሮ ኢኮኖሚ ጋር ትስስር ስላለው ማለት ነው። ሌላው በተጨማሪ ላሳስባችሁ ምፈልገው ነገር ያው እኛ ኢትዮጵያውያን ደመሆናችን አቅም አሁን ያለንበት ሁኔታ ያው ሐሪፍ ሁኔታ ላይ ነው። ኢትዮጵያ ያለችበት ሁኔታ የለውጥ ጎዳና ላይ ነው ያለችው። እንግዲህ በዚህ ሁለት ዓመት ውስጥ ያየነው ትልቅ የሆነ ለውጥ አለ። ያው ሙሉ ለሙሉ ጥሩ ነገር ባይባልም መጥፎ ነገራቶች እንዳሉ ሆኖ ጥሩ ነገር ግን ይበዛል። የእውነት ካልን ጥሩ ነገሮች ይበዛሉ። እነዛን ጥሩ ነገራቶች አስቀጥለን ምስተካከሉ ነገራቶችን አስተካክለን ወደፊት መሄድ አለብን በያስባለው። እንደ ኢትዮጵያውያንም ማድረግ ያለብን ነገር በየማስበው ነገር ምንድነው የብላክ ማርኬት እንቅስቃሴዎችን በሐዋላ ተብሎ ብላክ ማርኬት እንቅስቃሴዎች ላይ
እንደ ኢትዮጵያውያን ማድረግ ያለብን ነገር ማድረግ ያለብን ነው you know እዚጋ ምናልባት የሁለት ብር የሶስት ብር ልዩነቶች እኛ ህይወታችን ላይ ለውጥ ሊያመጡ ይችላሉ ብዬ አላስብም ነገር ግን አገርን ከመደገፍ አንጻር ሀገርን ከመገንባት አንጻር ስናስበው ይሄ ብር ምንም ማለት አይደለም ማለት ነው ምናልባት በባንክ በመነዘርን ቁጥር ያው ያመለካከታችን ውጤት ቢሆንም አገርን እየደገፈን እንዳለ ሊሰማን ይገባል ብር ያው ለውጡ ሊያጓጓል በያስባለው እንጂ ስፔሻሊ አሁን ዶላር ላይ ያው ምን ለማለፍ ፈልገን የሳውዲ ሪያል ለምሳሌ 9 ብር ከ50 ከ60 ነው አቨሬጅ ሬቱ ኤክስቼንጅ ሬቱ ማለት ነው ውጭ ላይ ሲሆን ግን ምናልባት ከ10 ሺህ ሪያል በላይ ሲሆን እስከ 12 ብር እስከ 11 ብር የሚሄድበት ሁኔታ አለ ይሄ ከብዛት ላይ ብዙ ብር ነው ይገባኛል ነገር ግን አቅም ያላችሁ እንደው እንደ ሀገር የምታስቡ ወንድም እህቶች ካላችሁ በባንክ ሂዳችሁ ስትመነዝሩ ያው ለሀገር ድጎማ ለማክሮ ኢኮኖሚ ገዛ እንዳረጋችሁ ሊሰማችሁ ይገባል ማለት ነው ምክንያቱም የውጭ ምንዛሬ በቂ ሆነ የውጭ ምንዛሬ አገሪቷ ሊኖራት ስለሚችል ማለት ነው ዋናው ማክሮ ኢኮኖሚውን ከሚያናጋ ነገር የአገሪቱን የኢኮኖሚ ቀውስ ከሚያጋጥማት ችግር አንዱ ምንድነው የ ምንዛሪ እጥረት ነው የምንዛሪ እጥረት ብዙ ጊዜ ያጋጥማታልና ይሄን ችግር ምንፈታበት ሐሪፍ አማራጭ ነው ማለት ነው እንግዲህ በያለንበት ሁላችንም አንድ ሆነን ተባብረን አገሪቷልና ሳድግ ይገባል ማለት ነው አብዛኛው ጊዜ አሁን እንደዚህም ኤክስቼንጅ ሬቱ በብላክ ማርኬት የሚሆነው ሪያል ድራሃም ላይ እንዲሁም ደግሞ ዶላር ላይ ነው ስፔሻሊ ዶላር ላይ ብዙ ሰዎች ያው ሲንከሳቀሱ ሲያዝ ይገኛል አሁን ላይ ያለው የኢትዮጵያ የገንዘብ ነክ ትስስሯ በጣም ዲፕሎማሲው ትንሽ የጠበቀበት ሁኔታ ነው ያለው ጥንቃቄ ልታረጉበትም የሚገባ ጉዳይ ነው ስፔሻሊ ከዚህ ከሐዋላ ጋር ተያይዞ የሚመጡ አንዳንድ ጉዳዮች አሉ እነዛ ጉዳዮችም አነሳቸዋለሁ የግድ መነሳት ስላለባቸው ማለት ነው እንግዲህ ዶላር ምንድነው አሁን ላይ 37 ብር ሲመነዘር የምር እንምላቹ ያው ብዙ ብር ነው 10 ብር ማለት እስከ 47 ብር ድረስ የተመነዘረ ነው አሁን ብላክ ላይ ያው ይሄ ያመጣበት የሆነ የራሱ የሆነ ተጽዕኖዎች አሉት እንደዚህ እንዲሆን ያደረገው የዲፕሎማሲ ሊሆን ይችላል ሁለተኛ እንደገና የመመሪያ የማሻሻል ሂደትም ያስፈልጋታል የሚባል ነገር አለ ኢትዮጵያ ፍሪ ማርኬት ሲስተም አለመኖሩም ብለው የሚያነሱ ምሁራኖች አሉ ያ ነገር ይያለ ሆኖ እስኪህንን ችግራችንን እስከምንቀርፍ የሆነ ስቴፕ ድረስ እስከምንሄድ አሁን ያለነው ተውልድ ደግሞ እንግዲህ ከብላክ ማርኬት አመለካከት ጸርተን ስፔሻሊ የራሳችሁ የሆነ ቢዝነስ ያላችሁ ማለቴ በመኖሪያ ፍቃድ ያላችሁ ባንክ ቤት ላይ ቀጥታ ሄዳችሁ ገንዘብ ዝውውር ማድረግ የምትችሉ ሌላውን ቾይስ ባተጠቀሙ አሪፍ ነው ብዬ አስባለሁ እንደ ኢትዮጵያውያን ያው ምናስብ ከሆነ ማለት ነው ሌላው መምከር የምፈልገው ነገር እህት ወንድሞቼ በውጭ ሀገር ያላችሁ ቤትም ሀገር በሳውዲም በዱባይም በባህሪንም በጀርመንም ብዙ የቻናል ቤተሰቦች ያው ዛና ያላችሁት እንዲሁም ደግሞ በአሜሪካ ያላችሁ ምንድነው ዶላራችሁን በሐዋላ ስትልኩ ብዙ ጊዜ በሐዋላ ነው የሚላከው እና ምንድነው አሁን ላይ ያው ለያሰባችሁት ነገር ስፔሻሊ በፍጥነት የፈለጋችሁት ከሆነ ብሩ ላይ ደስላችሁ ይችላል ምክንያቱም ገንዘብ ኢትዮጵያ ላይ ማውጣት ምን ይችላል ገደብ ተደረገ ስለተደረገ ሊሚትድ ስለሆነ ከ50 ሺህ ብር በላይ የላካችሁ ለምሳሌ በቀን ውስጥ አውጥቶ በአንድ ቀን ሊሰጣችሁ አይችልም አንድ ሰው ምናልባት በሁለት ሰው በሶስት ሰው ብሩ እንዲ ገቢ አድርጎ እነዛ ሰዎች እንደገና አውጥተውለት ካልሆነ አስቸጋሪ ስለሆነ ማለት ምክንያቱም አንድ ሰው እንኳን በሁለት በሶስት ሰው አካውንት ላይ ይሄን 50 ሺህ ብር ማስገባት ስለማይቻል ማለት ነው ከሰውየው ውጪ በ50 ሺህ ብር ከአካውንት ወደ አካውንት ካልሆነ ማዘዋወር ስለማይቻል ማለት ነው ምክንያቱም አንድ ሰው ከ50 ሺህ ብር በላይ ስትልኩ በሶስት በአራት ሰው ዝውውር አድርጎ እንኳን ያውጣ ቢባል ራሱ ሰውየው በራሱ አካውንት ገቢ ካደረገ በኋላ ወደ እነሱ ትራንስፈር አድርጎ እንደገና እነሱ ሂደው አውጥተው ነው ስለዚህ ፕሮሰሱ ትንሽ ረዘም ይላል አርካሚ ነው የሚሆነው እንደስከዛሬው እንደዚህ ቀላል የሚባል ስላልሆነ ገንዘባችሁ የመሰብሰቡና ወደ ምትፈልጉበት ጉዳይ የመድረሱ ጉዳይ ትንሽ አሳሳቢ ይሆናል ብዬ ስላሰብኩ ነው ስለዚህ ይሄን ነገር ግምት ውስጥ በማስገባት ጥንቃቄ ልታረጉ ይገባል ማለት ነው እህት ወንድሞቼን እንግዲህ ይሄን ነገር ያዘጋጀሁት ማለት ነው ስፔሻሊ ደግሞ አንድ ነገር ማንሳት ፈልጋለሁ መጨረሻ ላይ በውጭ ሀገር ላይ ሆናችሁ አሜሪካም ጀርመንም
ስዊዘርላንድም ዱባይም ሳውዲም ተመላለሱ እህት ወንድሞች ልትኖሩ ትችላላችሁ። በንግድ ዘርፍም ሊሆን ይችላል። በዚያራ መልክም ተመላለሱ ልትኖሩ ትችላላችሁ። ምንድነው ትልቅ የሆነ አድቫንቴጅ አለን ለኢትዮጵያውያን የዲያስፖራ አካውንት የሚባል አለ። ከዚህ በፊትም በብዙ መልኩ ሚዲያዎች ያስተዋወቁት ነበር። የዲያስፖራ አካውንትን ክሬት አድርገን ዶላሩን ወይም ደግሞ ሪያልን ምንፈልግበት አገር ላይ ለምሳሌ ሳውዲ ላይ ምንኖር ከሆነ በሳውዲ ቪዛ ከሆነ አካውንቱን ክሬት ያደረግነው ማለት የዲያስፖራ አካውንቱ ማለት ነው። ያን ነገር ክሬት ካደረግን በኋላ ምንድነው የሚቀመጥልን በፈለግነው ብር ይቀመጥልናል ማለት ነው። በዶላር ከሆነ በዶላር ማስቀመጥ እንችላለን። ሪያሉን በዶላር ተቀይሮ ይቀመጥልናል አካውንታችን ላይ። ያ የሚጠቅመን ምንድነው አንደኛ እዛ አገር ውስጥ ኢንቨስትመንት ካስፈለገን የሆነ ነገር ደግሞ ግዢ ከፈለግን ስፔሻሊ ከሪል ስቴት ጋር በተያያዙ ጉዳዮች ላይ ምንድነው ከፍሪ ኢንተረስት ቾይስ አላቸው። ከወለድ ነጻ የሆኑ አገልግሎቶች አሏቸው። የዲያስፖራ አካውንት ካለ የሆነ 50% ወይ 25% ከፍለ ከወለድ ነጻ የሆነ አገልግሎቶችን የምታገኙበት ሁኔታ አለ ማለት ነው። በቀጣይ ደግሞ እንደ ነጋዴ ደግሞ ስናስበው ምንድነው በዛ በከፈታችሁበት አካውንት ለምሳሌ ቪዛ ቆርጣችሁ ዱባይ ልትሄዱ ትችላላችሁ። ዱባይ ላይ ለስራ ብሩን ከፈለጋችሁት በዶላርም በፈለጋችሁት ሁኔታ ማውጣት ትችላላችሁ ማለት ነው። ስፔሻሊ ኢትዮጵያ ላይ ለራሱ ከብሔራዊ ባንክ ጋር ግንኙነት አድርጋችሁ በዶላር ማውጣት ትችላላችሁ። በዶላር ግብይት ማድረግ ስለማትችሉ ነው እንጂ ማለት ነው። ስለዚህ ምንድነው የብዙ ነገር መጠቀም እንችላለን ማለት ነው። ሁለተኛ ሊጠቅመን የሚችለው ጉዳይ ደግሞ ምንድን እንደነጋዴ ስታስቡት ለምታስቀምጡበት በእርግዳችን ላይ ያው እንደ የሸሪዓ ስለማይፈቀድ ነው እንጂ ኢንተረስት ሬቱም ከፍተኛ ነው። የዶላር አካውንት በኢንተረስት ሬት ካስቀመጣችሁት በጣም ከፍተኛ ነው የሚሆነው እና ያው እንደ ሸሪዓ ደግሞ እኛ ጋር አይፈቀድም። ስለዚህ ያን አንጠቀምም ማለት ነው። ይሄ ምንድን ነው ይሄን በምናደርግበት ጉዳይ ላይ ደግሞ ምንድን ነው የዲያስፖራ አካውንት ትልቅ የሆነ የማይክሮ ኢኮኖሚ ድጋፍ ስለሚያገኝ የአገር ውስጥ የኢኮኖሚ ትስስሩ የተሻለ ይሆናል ማለት ነው። ስለዚህ ይህን ግንዛቤ ውስጥ በማስገባት ይህን አካውንት ከፍታችሁ በዛ አካውንት ውስጥ ዲፖዚት ስታደረጉ ያው አገርን እንደመደገፍ ወገንን እንደማሳደግ ልትቆጥሩ ይገባል ማለት ነው። ስለዚህ ይህን ነገር ያው እንድታስቡበት ለማድረግ ያክል ነው። ስፔሻሊ እስካሁን ድረስ ያው የተለየ ነገር እንድታደርጉ ፈልጌ ሳይሆን በቻላችሁት አቅም ቢያንስ ለውስጣችሁ የሚያስደስተውን ነገር ይህን ነገር አድርጌ ያለሁ ብላችሁ የምታወሩበት ነገር በሰው አገር ላይ ያን ነገር እንድታስቡበት ለማለት ያክል ነው። ለዛሬ ጅላችሁ የመጣሁት መረጃ እንግዲህ ይህን ይመስላል። መረጃዎቼ ከተመቻችሁ ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ለቻናሌ አዲስ የሆናችሁ ተመልካቾች ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። ደስተኛ ቤተሰብ እንዲሁም ደግሞ ጥሩ አመለካከት ያለው ማህበረሰብ መፍጠር ነው አላማችን። ይቀላቀሉን እንላለን። እንግዲህ ከዚህ በመቀጠል ብዙ እናስደስተው ቤተሰብ ጥሩ አመለካከት እንዲኖረው የምናግዘው ብዙ ሰዎች አሉ። እነዛን ሰዎች እንግዲህ በሐሳብም በገንዘብም በሁሉም ነገር እየደገፍናቸው ደስተኛ ቤተሰቦችን እንፈጥራለን ማለት ነው። በአንድ ላይ ሆነን በቀጣይ እንግዲህ ለየት ባለ ፕሮግራም እንደምመጣ እርግጠኛ ነኝ። በዛ ፕሮግራም እስከምንገናኝ እንግዲህ ሁላችሁንም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።